The target vocabulary for this video is assess. ይህ assess የሚለው የእንግሊዘኛ ቃል በአማርኛ ትርጓሜው መመርመር ማለት ነው. መመርመር. Okay, let's look at one example sentence. Okay, we need to assess the impact on climate change. We need to assess the impact on climate change. Climate change. All right, ይህንን አረፍተ ነገር ስትመለከቱ በውስጡ በጣም በርካታ አዳዲስ ቃላትን ታገኛላችሁ. ዊ ከሚለው ብንጀምር ለምሳሌ ዊ እኛ ማለት ነው. ኦኬ ኒድ ኦኬ መፈለግ ማለት ነው. ኦኬ እቺኛዋ ደግሞ ቱ የምትለዋ ለማለት ነው. አሰስ አሰስ ከላይ ኦልሬዲ ትርጓሜውን አስቀምጬላችኋለሁ መመርመር ማለት ነው. ዘ የሚለው ደግሞ ይሄኛው ዴፊኒት አርቲክል ነው። ቀደም ሲል ለታወቀ ነገር የምንጠቀምበት አርቲክል ነው። ይህንን ደጋግሜ አስተምረዋለሁ ቀደም ባሉት ቪዲዮዎች ውስጥ ምን ማለት እንደሆነ በሰፊው የምታገኙት ይሆናል። እሱን ሪፈር እንድታደርጉ አበረታታችኋለሁ። ኢምፓክት የሚል ሌላ ቃል ታገኛላችሁ። ይህ ኢምፓክት የሚለው የእንግሊዘኛ ቃል ተጽዕኖ ለማለት ነው። ተጽዕኖ. ኦኬ ዘን በመቀጠል ደግሞ ኦን የሚል ሌላ ቃል ታገኛላችሁ። ይሄ በ ለማለት ነው። ኦኬ በ ኦኬ ላይ እንደማለት ነው። ዘን ክላይሜት የሚል ደግሞ ሌላ ቃል ታገኛላችሁ። ይሄኛው ቃል የአየር ንብረት ማለት ነው። የአየር ንብረት ማለት ነው። ዘን ቼንጅ የሚል ደግሞ ሌላ ወርድ እናገኛለን። ይሄ ወርድ ደግሞ ትርጓሜው ለውጥ ማለት ነው። ኦራይት እንደዚህ እያንዳንዱን አውጥተን ከተነተን ነው አረፍተ ነገሩ በአጠቃላይ ደግሞ ያለው ትርጓሜ ምን ይመስላል የሚለውን እናንተ ትሞክሩታላችሁ። ከዛን አሁን ቪዲዮውን አቁማችሁ ከሞከራችሁ በኋላ ከስር መልሱን የማስቀምጥላችሁ ይሆናል። በተለያየ መልኩ እንደምትገልጹት ተስፋ አረጋለሁ። ዊ ኒድ ቱ አሰስ ዘ ኢምፓክት ኦን ክላይሜት ቼንጅ የሚለውን በተለያየ መልኩ ልትገልጹት እንደምትችሉ ተስፋ አረጋለሁ። ትርጓሜውን ግን ሙሉ ለሙሉ መሳት የለበትም። የአየር ንብረቱ ለውጥ የሚያመጣውን ተጽዕኖ መመርመር አለብን ብላችሁ ማስቀመጥ ትችላላችሁ። የአየር ንብረቱ ለውጥ የሚያመጣውን ተጽዕኖ መመርመር አለብን ብላችሁ ካስቀመጣችሁ በትክክል አስቀምጣችኋል። በዚህ ዙሪያ ደግሞ ተመሳሳይ የሆኑ ሐሳቦችንም አስቀምጣችሁ ከሆነ ትርጉሙን ሐሳቡን ካልሳታችሁ መልካም ነው። እንግዲህ የዛሬውን ቪዲዮ እዚህ ጋር አቆማለሁ። በሌላ ቃል ደግሞ በሚቀጥለው የማገኛችሁ ይሆናል። እንግዳ የሆናችሁ ሰብስክራይብ በማድረግ ሌሎቻችሁ ደግሞ ለሌሎቹ ላይክ እና ሼር በማድረግ እንድታጋሯቸው ጠይቃለሁ። በያላችሁበት ደህና ሁኑ። ቻው።